ቀደም ፓስተር አንድ ነገር ተናግሯል ወደ ቃሌ ከመሄድ በፊት ማለት ነው። መጽሐፍ ቅዱስ በፕሪንሲፕል ወይም ደግሞ በራሱ የሆነ እንትን አለው መርህ አለው ማለት ነው። ያንን መርህ ማሟላት አለበት ሲጸልይ። 11ኛው ምዕራፍ ገለጡት። ቁጥር 24 ላይ እኔ ምለውን ሌሎቻችሁ አብራችሁ ተላላችሁ ስለዚህ ያጥቷለሁ ወይስ ስለዚህ ያጥቷለሁ የጸልያችሁት የለመናችሁት ሁሉ እንዳገኛችሁት እመኑ እንዳገኛችሁት እመኑ ይሆንላችሁማ ያመነ ሰው እግዚአብሔር ተመሰገነ። ስለዚህ ስንጸልይ እግዚአብሔር መኖሩን ያምነን እግዚአብሔር እንደሚችል ያምነን እግዚአብሔር እንደሚያደርግ ያምነን ከሆነ ማለት ነው ይሆናል ማለት ነው። አሜን። ሌላ ቦታ ላይ ቅድም እንደነገርኳችሁ የምትጸልዩ እንደምንም ብታምኑ ዝም ብለህ ማለት እንደምና ሃይማኖታዊ ጸሎት ሲሆን እንደምንም ብታምኑ ምን ይላል መጽሐፍ ቅዱስ ተደርጎ ታገኙታላችሁ ይላል። እግዚአብሔር ተመሰገነ። ክብር ብዙ ነገር እግዚአብሔር እየሰራ ነበር። ድንቅ ነገር እግዚአብሔር እየሰራ ነበር። እሺ እንዴ ብድግ በይ። ቀድም በነበሩ ጸሎት ላይ ላንቺ ላይ ጸለይኩት። እሺ ብድግ በይ። በጣም ያማት ነበረ። አሁን እንዴት ጣፋ ናይስ ወርዚ ምን ነበር የሚያምሽ ነገር ያቸው ሲሆን እንደዚህ ዞር ጀርባዬን ወገቤን እንዳልክ ወልታች በሙሉ ነበረ የያዘ ወደ ቆስላል ጎንበስ ቀና ማለት አልችልም መንቀሳቀስ ሁሉ ፈልጥሎኝ ነበረ። ከአቅሜ በላይ ሲሆን ዛሬ በቃ ወስኜ መጣሁ። እግዚአብሔር ይፈውሰኛል ብዬ ልቤን ሰጥቼ እግዚአብሔርን ፈወሰኝ። ሰይጣን ቀጥል ይበል። ካስራ እንደተቀመጥ ቢፈልግ ዳይሚኖስ ቀጥል ይበል። እግዚአብሔር ክብር ይሁን። በረከት ለሷ ይሁን። እንደዚህ አለ በርጭ በጉራ በተከክል ሜላችንም ነበር። ልክ እግዚአብሔር ሲፈው ሰዓትና ሲለካት ይሄን ሁሉ ይወጋጋት ነበር። በተከክል መቀሳቀጣችንም ነበር። እዚህ ጋር ልክ ዝተፈወስ ሰገደችና ለጌታ ከበረች። አሜን። ተፈውሻለሁ አለች። እንደዚህ አይደለም ማለት ጌታ ይባል። እግዚአብሔር ተባረከው። አሜን። እንግዲያውስ አሁን መንፈሳዊ ውጊያ እንዴት እየተመለከተን ነው? መንፈሳዊ ውጊያ መንፈሳዊ ውጊያ መንፈሳዊ ዓለም እንዳለ ስንት ሰው ያምና? መንፈሳዊ ዓለም እጆቻችሁ ብሪጋርዱ እስቲ ሰማይ እንዳለ አታምሩ? እግዚአብሔር እንዳለ አታምሩ? የሰማይ መላእክቶች እንዳለ አታውቁ? እግዚአብሔር የተመሰገነ ነው። እሺ እጃችሁን አውጡት፣ ምንም ችግር የለም። ስለዚህ አንድ ነገር ዛሬ እናገራለሁ። የሰይጣን አንደኛውና ዋናኛው ውጊያ ላይ እነግራችኋለሁ። የመናፍስቶች አንዱ ውጊያ አንዱ የመናፍስቶች ውጊያ መጽሐፍ ቅዱስ ማቴዎስ መጽሐፍ ላይ ታውጡልኝና 13ኛው ምዕራፍ ታወጣላችሁ። እንዲህ ይላል መጽሐፍ ቅዱስ ማቴዎስ መጽሐፍ 13 ከአንድ ጀምሮ ያለውን ያነባል። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳይቱ ገብቶ እስኪቀመጥ ድረስ ብዙ ሕዝቦች ወደ እርሱ ተሰበሰቡ። ወደ እርሱ ማረጉ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌ ብዙ ነገራቸው እንዲህ ማላቸው። እነሆ ዘሪ ሊዘራ ወጣ ካለ በኋላ እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎቹ መጥተው በሉት የሚል ቃል አለ። እኔ የፈለግኩት ይችን ቃል ብቻ ነው አሁን መናገር የምፈልገው። በመንገድ ዳር ስለወደቀ ስለዘር ማለት ስለዘር ስለዘር ነው የሚያወራው። የእግዚአብሔር ቃል በመሰረቱ እንደ ዘር ነው። ዘር በውስጡ ምን አለው? ሕይወት ያለው ዘር ማለት ነው። ዝም ብላችሁ ዘር ትዘሩትና አረንዴ ይዘራና ትልልቅ ዛፎች ሊሆን ይችላል። አንድ የባህር ዛፍ ሊሆን ይችላል። የስንዴ ሊሆን ይችላል። የምንም ዘር ከዘራችሁት በኋላ ከዛ በኋላ ምን ያደርጋል ማለት ነው? እያፈራ አረንዴ የሚያስፈልገውን ነገር ምርት ያመጣል ማለት ነው። ልክ በዘር ይመስላል የእግዚአብሔርን ቃል ማለት ነው። ሰይጣን ሁልጊዜ ዘር ማጥፋት ፈልጋል። ዘር ማጥፋት ፈልጋል። ይህም ዋነኛውና ትልቁ ነገር የእግዚአብሔርን ቃል
ሰዎች እንዳይሰሙ ከሰው ልብ ውስጥ ይረቀማል ማለት ነው። ይሄ የመጀመሪያውና ዋነኛው ጃ ለምንድን ነው ሰይጣን ይተመልከቱ በጻፍሩስ ወፎች ይላጠሉ ሌላው አጋንንታን ወፎች ብሎ የሚያስቀምጣቸው ወፎች ማለት በራሪ ብራፍስቶች ትኩረታቸው የሰው ልብ ላይ ብቻ የሆነ ማለት ነው። ሄደው ከሰው ልብ ላይ ምን መልቀም ይፈልጉ ማለት ነው። የእግዚአብሔር ቃል ዳይቀመጥ የሚያደርጉ ማለት ነው። ሰው ፓውለት ምን ያደርገው ከራሱ አንዳው ባለው የሚለቁ ማለት ነው። ለምሳሌ ሲቁጥል እነዚህ መናፍስቶች ከተለቀቁና አጥም ካገኙ ወይ ወደዚህ ከገቡ ምን ያደርጋሉ ማለት ነው። እዛ እነሽ ከባንድ ጋር ተበጣጥተሽ ሆነ ወይ